كامساس كسامان إيش بيرجع سكفلا شو بور ما لسنا سلام سلام ليش نانشو بيت يا يوتيوب قناة لي بيت سويت زاري بديكاني إنجري إذا نلانشو مثلا بزاري فيديو عشان يا كوميتي لي فوستاري كيل لانشو نمبر ما تاني عشان متى يبي متفرج بيت ياجي كارل بدل يا ترى يوتي ياجي وشارل متى يكو عندل من ليش نو ميسار عشان سرورش يا واتال واتام مني هرجع نزبي سرور بتاعنا بدل من هو يجونر أبراجون كوي. ماتانياس راشون استوى كنال. أشي ماتانيا ترلا بالالو. غرافيك ديزاينر نين. اليوم تمرتاوي هونو كونتان توتشن كريت أرا قالو. يا درجو توتشن ويندمو يا قللا سو توتشنم. سوشيال ميديا ماني جارا قالو. كذا مثل ماري فيديو توتشنم. ኤዲተር አጋለው ማለት ነው የተለያዩ ከዚህ ጋር በተገናኘ ከግራፊክስ ከቪዲዮ ኤዲቲንግ እና ሶሻል ሚዲያ ኮንተንት ክሬሽን ጋር በተገናኘ ጥያቄዎች ጠይቁ ብለን ኮሚኒቲ ላይ የተጠየቁ ጥያቄዎች አሉ ከነሱ ውስጥ ያያየነ የተወሰኑትን እንጠይቃለን ከሶስቱ ስራዎች የትኛው ያዋጣል ለሚላል ይሄንን መጨረሻ ላይ ተጠቅለል አድርገን እናነሳዋለን ግራፊክስ ዲዛይን ምንድነው እና ያዋጣል ወይ ግራፊክ ዲዛይን ማለት ሁለቱን እንለየው እስቲ ለሁለት መጀመሪያ ግራፊክስ የሚለው አለ ከዛ ዲዛይን የሚለው አለ ግራፊክስ ማለት የምታዩት ነገር ይሄው ግራፊክስ ነው እኔ እና እሱን በቪዲዮ ያያያችሁ ነው ግራፊክስ ነው ይሄ ራሱን የቻለ ማለት ነው እሱን ነገር ነው ዲዛይን የምታረጉት ማለት ነው ለዚህ የሆነ ግራፊክስ ቢኖር ወይም ለምሳሌ የሆነ ፎቶ ቢኖርና የሆነ የፕሮዳክት ፎቶ ቢኖር ፕሮዳክቱን ሴቷ ካለ ያዘችው ወይም ደግሞ ያንንም ፕሮዳክት እንዲሸጥ ከተፈለገ እንዴት አርጋችሁ ነው ዲዛይን የምታረጉት የሚለውን ነገር ነው ስለዚህ ያንን ነገር ለመስራት ማወቅ ያለባችሁ ነገሮች አሉ ፋንዳሜንታሎቹ አሉ የግራፊክ ዲዛይን ፕሪንሲፕሎቹ አሉ ኤሌመንቶቹ አሉ መጠቀማችሁ እነዚህ ነገሮች ካወቃችሁ በኋላ ያንን ግራፊክስ ዲዛይን ማድረግ ማለት ነው ስለዚህ ለዛ ለሰራችሁት ስራ ነው የሚከፈላችሁ ማለት ነው አዋጭ ነው ወይ በጣም አዋጭ ስራ ነው ግራፊክ ዲዛይን የስኪል ስራ ስለሆነ ይሄ እንዴት ልበላችሁ የሚተመን ነገር አይደለም የስኪል ስራ ይሄ ኢንፍሌሽን የሚጎዳው ነገር አይደለም የስኪል ስራ የሚባለው የሆነ ፕሮዳክት ቢኖር በርግጥ ኢንፍሌሽን ባለ ቁጥር ይጨምራል ግን ስኪላቹ ግን እናንተ ስኪል በቃ ከወቅቱ ጋር እየሄደ ነው ወቅቱ ያው ኑሮ ጣራ እየነካ ነው የሚሄደው የእናንተም የስኪላቹ ዋጋ በዛው ልክ ጣራ እየነካ ይሄዳልና ግራፊክ ዲዛይን አዋጭ ነው ስፔሻሊ ኢትዮጵያ ውስጥ በጣም አዋጭ ነው በጣም እጥረት ስላለ ማለት ነው የዩቲዩብ እና የቲክቶክ ቪዲዮዎችን የስኖ ኤዲት እንታረጋቸው ምን ላይ ነው ኤዲት እንታረጋቸው ምንስተር ስታይል ተጠቀማለ ሚሊዮን ተነስተዋል አጣው አሪፍ ካለሪንግ አለ ሴታፖች አሪፍ ናቸው ቴንክ ዩ ያው እነዚህ አይነት እንት ላይ ጥሩ የሆንኩት በመጀመሪያ ስለ ግራፊክ ዲዛይን በደንብ ስላወቅኩኝ ነውና ስለ ግራፊክ ዲዛይን በደንብ ስታውቁ በመጀመሪያ ቁጭ ቢል ምስል ላይ በደንብ መስራት ከቻላችሁ ሚንቀሳቀስ ምስል ላይ ብዙ አይከብዳችሁ ምክንያቱም አሁን ቪዲዮ ፍሬም ፐር ሰከንድ የሚባለው ፎቶዎቹ ፍሬም ሆኖ ነው እንትን የሚወጣና የቪዲዮ ምንትን ኤዲቲንግ አብዛኞቹን በዩቲዩብ ቪዲዮ ቱቶሪያሎች ነው በርግጥ ግራፊክ ዲዛይን አንድ ጊዜ ስኪል ሼር ላይ የኩፖን አግኝቼ ሁለት ወር ፍሬ አግኝቻለሁ ኮርስ የስኪል ሼር ላይና ስኪል ሼር ላይ ጥሩ የሆነ ግራፊክ ዲዛይን ኮርስ አግኝቻለሁ ከዛ በተጨማሪ ግን የዩቲዩብ እና የቲክቶክ ቪዲዮዎቼ ኤዲት ማረገው ያው እኔ ያዶብ የተጠቃሚ ነኝ ሙሉ ያዶብ ፕሮዳክቶችን እየተጠቀመው አፍተር ኢፌክት እና ፕሪሚየር ፕሮ ነው በይበልጥ እየተጠቀመው በይበልጥ ያው ፕሪሚየር ፕሮን እየተጠቀማለሁ አፍተር ኢፌክት ማለት ሞሽኖችን ስትፈልጉ እነዚህ ቴክስት ስታይሎች ምናምን ስትፈልጉ ተጠቀማላችሁ እነሱን አሁን ላይ ደግሞ ሞሪ አፍተር ኢፌክት እንትኖች ሞገርት ሆነዋል ስለዚህ ፕሪሚየር ፕሮ ላይ በይበልጥ ተጠቀማላችሁና ያዶብ ፕሮዳክቶችን ለምሰራቸው ዲዛይን ስራዎች በይበልጥ ተጠቀማቸዋለሁ ማለት ነው ቆንጆ ሌላ አንድ ከውስጥ የመጣ ጥያቄ አለ የሪአክሽን ቪዲዮ ታምኔል ስልክ ላይ መስራት ይቻላል እንዴት ይሰራል ምን አይነት አፕሊኬሽን በመጠቀም መስራት እንችላለን ስልክ ላይ ያው አንተም ታውቃለህ በስልካቹ ኤዲት መታረጉና መታሩኝ በጣም አድናቂያችሁ ነኝ በተለይ ታምኔል ሲሆን ኢንዲቴል ያ እኔ በስልክ በቃ በስልክ ታምኔል መታሩና ቪዲዮ ኤዲት መታረጉ በቃ በጣም አድናቂያችሁ ነኝ ምክንያቱም አኔ ስጀምር አካይ በስልክ ኤዲት ለማድረግ ፈለኩኝና አቻልኩበትም ታይምላይኑ ማየት ትንሽ አስቸጋሪ ነው በስልክ ላይ እንደዚህ ያር እንዴት እንደሚያወጣ አላውቅም እኔ እና እነሱ ማየት ትንሽ አስቸጋሪ ስለሚሆን በስልክ ኤዲት መታረጉ በጣም አሪፍ
እኔ ግን እነዛን ታምኔሎች መሰራው የሪአክሽን ቪዲዮ ታምኔልም እንዴት አርጋችሁ እንደምትሰሩ በኮምፒውተር ነው ያሳያችሁ ምክንያቱም ማቃውን ነገር ነው ማሳያችሁ ማላቀውን ነገር ያው አላሳያችሁም ስለዚህ በስልክ ኤዲት የምታርጉ ሰዎች በርቱ ላችኋለሁ ማለት ነው ያው የኮምፒውተር ተጠቃሚ ነኝ ግራፊክ ዲዛይኒንግ ቪዲዮ ኤዲቲንግ ሶሻል ሚዲያ ኮንተንት ክሪኤሽን ከሶስቱ የትኛው ያዋጣል ሞር ብለ ታስባለህ እንዴ ያቄ ተነስተው ከሶስቱ እንደናንተ ኢንተረስታችሁ ነው ሶስቱም በጣም ገንዘብ አላቸው ከምነግራችሁ በላይ ማለት ነው ኮንተንት ክሪኤሽን እንግዲህ እሱም ኮንተንት ክሬተር ነው ኢሳም ታቋለ እንግዲህ ኮንተንት ክሬተር ገ ብዙ ፎሎወር በጨመርክ ቁጥር ለአንድ ቪዲዮ ምን ያህል ነው የሚከፈል እንግዲህ አንድ ሰው በወርም ማያገኘውን ቪዲዮ ገንዘብ በአንድ ቪዲዮ ታገኙታላችሁ እናንተ ማስተዋቂያ በመስራት ማለት ነው ከዛ ከዛ በተጨማሪ ዩቲዩብ ላይ ገንዘብ ለስራ ብትል ኮንተንቶችን ክሬት ብታረግ ዩቲዩብ ላይ እነዛ ማለት ነው የዩቲዩብ የራሱን የቻለ ሞኔታይዜሽን አለው ስፖንሰር ሲኖር የመሳሰሉት ሲኖር በደንብ ታገኙበታል ሶሻል ሚዲያ ማኔጅመንት ጋር ግን ስንመጣ ምንድነው የምታረጉት በቀላሉ አንድ ድርጅት ወይም ግለሰብ አለ ለምሳሌ ኢሳ ስራው ይበዛበትና ሚዲያው ማኔጅ እንዳረግለት ቢፈልግ የሱ ሚዲያ ማኔጅ ማድረግ ነው ሶሻል ሚዲያ ማኔጅ ማድረግና ግራፊክ ዲዛይን መስራት ሁለት የተለያዩ ነገሮች ናቸው ነገር ግን አሁን እዚህ ኢትዮጵያ ውስጥ ላይ ሶሻል ሚዲያ ማናጀር ሲባል ኮንተንት ክሬተርም እሱ ነው ሚዲያው ማኔጅ የሚያደርገው እሱ ነው ግራፊክስ የሚሰራው እሱ ነው ስለዚህ የሶስት ሰው ስራ ተሰራላችሁ ስለዚህ እንደዚህ አይነት ነገር ስትጠየቁ የሶስት ሰው ደሞዝ ነው መጠየቅ ያለባችሁ ለምሳሌ ለሚዲያ ማናጀሩ 5000 ብር ንክፈል ከተባለ ለግራፊክ ዲዛይን ደግሞ ያው ጀማሪ ስትሆኑ ከ7 እስከ 10000 ብር ነው ደሞዛችሁ የሚሆነው 7000 ብር ንክፈል ከተባለ ከዛ ደግሞ ለኮንተንት ክሬተሩ 5000 ብር ንክፈል ከተባለ ያው ወደ አጠቃላይ ወደ ስንት ጠይቃለህ ማለት ነው ወደ 17000 ብር አካባቢ ጠይቃለህ ማለት ነው እዚህ እንደዚህ አይነት ገንዘብ መጠየቅ አለባችሁ እናንተ አይ ሚዲያ ማናጀር ብቻ ናችሁ ከተባለ ግን ሚዲያውን ማኔጅ ማድረግ ማለት ነው ፖስት ማድረግ ኮንተንቶችን ለኮመንቶቹ መመለስ ቢመጡ ዲኤምዎችን መመለስ የሶሻል ሚዲያ እንቅስቃሴው እንዴት ነው አናሊሲሱን ማየት ምናምን እነዚህ ነገሮችን ይፈልጋል ግራፊክ ዲዛይነር ደግሞ ከሆናችሁ ድርጅቱ ወይም ደግሞ ግለሰው የሚፈልገው ግራፊክስ ሰርታችሁ ማቅረብ ነው ማለት ነው ቪዲዮ ኤዲተር አሁን ላይ በጣም ተፈላጊ ነው ቪዲዮ ኤዲተር ራሱ እዚህ ኢትዮጵያ ውስጥ በጣም ጥረት አለ ኮንተንት ክሬተሮች አሉ። ያ በጣም አሁን ምን ያህል ቲክቶከሮች አሉ? ቲክቶክ ላይ አሁን የሚከፍቱትን ዝምላቸው አጥያቸው ከመቶ ሺህ በላይ ያላቸው ምን ያህል ቲክቶከሮች አሉ? ቪዲዮ ኤዲተር ይፈልጋሉ እነሱ ራሳቸው። እና የሚመጡ ደግሞ አሉ። ያ ወደፊት የሚመጣለ ይሄም እንትን የሚል ስራ አይደለም። የስኪል ስራ ስለሆነ የሚያቆም አይደለም። በቃ የሚተካ ነው። እኔ ግራፊክ ዲዛይነር ቪዲዮ ኤዲተር ነኝ። ግለ ራሴ ራሱ ፈልጋለሁ እኔ ቪዲዮ ኤዲተር እና ግራፊክ ዲዛይነር ስለሚበዛብ ያ ስራ ስለሚበዛባችሁ እንደዛ እናንተ ራሱ ቪዲዮ ኤዲቲንግ ተምራችሁ ኤዲተር ስትሆኑ እናንተ ራሱ በኋላ ላይ ኤዲተር ትፈልጋላችሁና የቀጣይነት ያለው ነው የስኪል ስራ ስለሆነ ሶስቱም ስራ አዋጭ ናቸው ግን ደግሞ አሁን በጣም እጥረት አለ በየመ ናገር የምችለው ግራፊክ ዲዛይን እና ቪዲዮ ኤዲቲንግ ላይ እጥረት አለና በጣም ተፈላጊ ናቸው አይ ቲንክ ቪዲዮ ኤዲተሮች ትልልቅ ድርጅት ላይ ከገባችሁ ቲቪ ጣቢያዎች ላይ እንደዚህ ከገባችሁ ከ50 እስከ 80 ሺህ ብር ድረስ ይከፈላችሁ በወር ማለት ነው። ግራፊክ ዲዛይነርም ከሆናችሁ እንደዚህ ትልልቅ ድርጅቶች ላይ ከገባችሁ ብዙ ስራም አለባችሁ በዛው ልክ ያ በዛው ልክም ብዙ ስራ አለባችሁ የተነነሽ ቲክቶክ ቪዲዮ ሰርቼ 80 50 ሺህ ሲያምራችሁ ይቀራል እንደዛው ነገር የለም በደንብ ትሰራላችሁ በደንብ ይከፈላችኋል ስለዚህ ሶስቱም ላይ በደንብ አለ ዲማንድ በጣም አለ ሶሻል ሚዲያም ኮንተንት ክሪኤሽን ምንም አይነት የራሳችሁ ካምፓኒ ብትከፍቱ ነገ ከነጎዳ ማርኬቲንግን ራሳችሁ ልትሰሩ ትችላላችሁ መሸጥ የምትፈልጉት ተፈላጊነታችሁን እየጨመራችሁ ትሄዳላችሁ በአሁን ሰዓት ያው የምናያቸው ኮንተንት ክሪኤተሮች ማስታወቂያ በመስራት ብዙ ገንዘብ ይሰራሉ እና ከአካውንታቸውን ባለፈ የእነሱ ፊት ራሱ ማርኬት ነው እና ኦቨሮል ስሩ ታይም በጣም ብዙ ገንዘብ የምትሰሩበትን ብዙ እድሎችን ይፈጥራል እና ኢቨን የራሳቸው መርች ራሱ ቢከፍቱ ማስታወቅ ይችላሉ በዛ ገንዘብ ማግኘት ይችላሉ እና ለሌሎቹም ነገሮች እንትን ይፈልጋለ ይሆነ ቤዝ ነገር ነው ብዬ አስባለሁ አትክክል ይሄ ካለ አሁንኛው ኮንተንት ክሬተር ነን ግራፊክስ ዲዛይነር ነን ሶ ስራዎችን እንድታገኝ ብዙ ስራዎችን እንድታገኝ ረድቷል ብዬ አስባለሁ ሶሻል ሚዲያ ላይ ያ ኢቭን ስለ ግራፊክ ዲዛይን የሰራሁትንም ኮርስ መሸጥ ይችላልውና
እነዚህ ነገሮች በቃ ሰው ከሚያታ ኖሮ ማውጣት ለሰው ማርኬት ማድረግ አልቻለም አይሸጥም ነው ለከ ለዛው ቪዲዮ ኤዲተርም ሆናችሁ ኤዲት እንደምታደርጉ ምን አይነት የምትሰራቸው ኤዲቲንጎች ኮንተንት ክሬት ያደርጋችሁ ሚዲያ ላይ ብታሳዩ ስራ ታገኛላችሁ ይመጣል አንዳንዴ ያው ስኪላችንን ማሳየት ካልቻለን አይሆንም ነው ይሄ ሶሻል ሚዲያ ኮንተንት ክሬሽን አስፈላጊ ነው ይያስባል እኔ በጣም ምረውቶኛል አንተንም አይ ሆፕ እንደዛ ያ በጣም እኔ በትንሹ በቃ በትንሹ በቀን 2 እና 3 ስልኮች ይደወላሉ ፐርፐዝሊ ለሥራ ተብሎ ማለት ነው በትንሹ ነው መነግራቸው ይሄንንና ሶሻል ሚዲያ ላይ የሚያቆይ ሰዎች ናቸው ይሄንን ነገር እንትን የሚሉትና በጣም እጥረት አለ ስፔሻሊ ወጣት ከሆናችሁ ስኪሎችን ተማሩ ይሄንን ነው የምላችሁ እኔ ወጣት ሆናችሁ በተለይ ስኪሎችን በደንብ መማር አለባችሁ አይኔ ትምርት ምናምን እንደዚህ እንትን ይለኛል ካላችሁ ደግሞ ለምሳሌ አሁን ላይ እንደውም እስከ ቀዳሜ ነው የሚማሩት አይደል ተማሪዎች እስከ ቀዳሜ ከሆነ የምትማሩት እሁድን ቀን እንደው በቀን 2 ሰዓት ለአንድ ስኪል ብትሰጡና በየሳምንቱ 2 ሰዓት እንኳን ብታረጉት ወይም ደግሞ በየቀኑ አንድ ሰዓት እንኳን ብትሰጡትና ብትማሩት በጣም በቃ ይከፍላችኋል በኋላ ላይ ያው 12 ድርሳችሁ አሁን ላይ ከባድ ነውና እነዚህ ነገሮች ላይ እንትን ከመትሉ ከዚሁ ካሁኑ ራሳችሁን በደንብ እንትን ማድረግ ይኖርባችኋል ማለት ነው እነዚህ ስኪሎች ማግኘት ይጠቅማል ወደ መጨረሻ ጥያቄ እኔ ያነሳው ጥያቄ ነው ስንገባ ምንድነው ኮንተንት ክሪኤሽን ላይ አሁን ቤዚክ እንደሆነ አውርተናል አሁን ሶሻል ሚዲያ ላይ ግን ሰዎች ሲመጡ ብዙ ጊዜ ቪዲዮ ይሰራሉ ቲክቶክ ላይ አይታየም ነው ብዙዎቻችንም ጥያቄ ቪዲዮ እየታገኘም ነውና ቪዲዮአችን ብዙ እይታ እንዲያገኝ ከሚረዱ ነገሮች አቋያ ምን ኤዲቲንግ ነው አይዲያው ነው እነዚህ ብዙ ነገሮች አንድ ላይ ሲሆኑ ነውና እስኪ ለአንተ ይረዳ አሁን ማታኒያስ ቲክቶክ ላይ ኦልሞስት ወደ 137000 ኦልሞስት 140000 ሊደርስ ነው እስካሁን ራሱ ሊደርስ ይችላል ቪዲዮ ኤዲት ተደርጎ ስኪል ለቀቅ ይሆናል ይገባል አሁንና ምን ረርቷል ኤዲቲንግ ነው ቪዲዮ ኤዲቲንግ ነው አሪፍ ቪዲዮዎች እንዲታዩ ያደረጋቸው አይዲያውም ያው ካተታል ግን እነዚህ ነገሮች እስኪ ቲክቶክ ላይ ከሆነ ሞር እንተነ ነው ኮንተንት ነው አይዲያ ያ አይዲያ ነው ሞር እንደየንቱ ነው አሁን ኢንስታግራም ላይ ያለው ኦዲየንስ ሌላ ነው ቴሌግራም ላይ ያለው ሌላ ነው ዩቲዩብ ላይ ያለው ሌላ ነው ዩቲዩብ ላይ ያለው ሞር ሲሪየስ የሆነ ነገር ፈልጎ ነው ቲክቶክ ላይ ያለው ደግሞ ለመዝናናት የሚገባ አይነት ሰው ነው የሆነ ለመዝናናት የሚገባን ሰው አቴንሽኑ የሚያዛል አቀራረብ ስፔሻሊ ያ የመጀመሪያ 3 ሰከንድ በደንብ በቃ አቴንሽኑ የሚያዛልብህና በመጀመሪያ ግን እኔ ኢሳን ማመስገን ፈልጋለሁ በእናንተ ፊትና የኔ ያን የሆነ ጊዜ ስንገናኝ 6000 ነበር ፎሎወር እኔ ቲክቶክ ላይና አይ ቲንክ ያንተ 30 አካባቢ ተጠግታል መሰለኝና ምን አለኝ እኔ ቪዲዮዎችን ሰራለሁ ግን ኮንሲስተንት አልነበርኩም ይሄ በቋሚነት አለቅም ግን ዝም ብዬ ደሞ ያን የመጀመሪያ ቪዲዮዎችን ኢሳ ነበር ይነገረኝና ቪዲዮዎች እንደዚህ ቫይራል አልወጡልኝ እየጠየቀው ነበርና እሱ አንድ የነገረኝ ነገር ምንድነው አንድ ቪዲዮ ሰራ ቀስል ነበር የመጀመሪያ ቪዲዮችን አይታችሁ ከሆነ ቀስ ብዬ ነው የምሰራው ፕላስ የሆነ እንትን የሚል ነገር አይደለም አትራክት የሚያደርግ ነገር አለ ሲሪየስ ሆኜ ነው ሞር የምሰራውና ይሄ ሁክም የለውም ቪዲዮዎች የመጀመሪያ ላይና እነሱ ነገሮች ከነገረኝ በኋላ ግን በቋሚነት ቪዲዮዎችን መልቀቅ ጀመርኩኝ ከዛ በኋላ ግን አንድ ትሬንድ እየሆነ ያለው ኮንተንት ምንድነው አሁን ላይ የሚለውን ነገር ማየት ጀመርኩኝ ሰው ዋነኝነት ምን ይፈልጋል ምን ማወቅ ይፈልጋል እኔ በጣም ሰው የሚጎረጉር ነበር የሚመስለኝ ነገር ግን በጣም ክፍተት አለ ብዙ ቴክኖሎጂ ላይ ብዙ ሰው የማያውቀው ነገር አለና አንተ በጣም ትንሽ የምትለው ነገር የሆነ ሰው ሰርቶት ቫይራል ወጥቶ ምናምን እናመሰግናለን አሁንና ያኔ አንዳንዴ እንደሱ አይነት ቪዲዮ ይሳይ እንዴ ይሄንን ብሰራኩ ነው የምሰደብ የሚመስለኝ ማለት እንዴ ይሄንን አጣቀም እንዴ የሚል ኮሜንት ላይ ይመጣል አለ ግን በዛው ልክ ደግሞ የሚፈልክ ትናንሽ ነገሮችን የሚፈልክ ሰው አለ አሁን እና አለ ንቁ የሆነ ሰዓት ላይ ነበር አለ የቲክቶክ ላይ ኢፌክት እንዴት እንደምትጠቀም ይሄንን ነክታችሁ እና እንደዛ ቫይራል የሚወጡ ሰዎች ነበሩ ብዙ አለ ብቻ ያ በደንብ የምትሰሩት ኮንተንት ነው የሚወስነው ለምሳሌ አሁን እኔ ጂሜል እንዴት እንደሚከፈት ባሳያችሁ እኔ ባስብሱን ቪዲዮ ለመስራት እንዴት ነው ማስበው ያ ቃል ሰው ብዬ ነበር ማልፈው ግን አማያቀም ሰው አለ ስለዚህ ብዙ ሰው ላይ እንደ ቲፕ መናግራችሁ ስማርት ስልክ ብዙ ሰው እጅ ላይ ታገኛላችሁ ስለዚህ ስለዛ ስማርት ስልክ ቪዲዮዎችን ብትሰሩ የብዙ ሰው እጅ ላይ የሚገኝ ነገር ስለሆነ በደንብ ይታይላችኋል
ኮምፒውተር የተወሰነ ሰው ጋር ነው ያለው የኮምፒውተር ቲፖችን የምትሰጡ ከሆነ ኮምፒውተር ያለ ሰው ብቻ ነው እናንተ የሚያያችሁ ከዛው እጪ ደግሞ ኮንተንታችን የሆነ ካላችሁ ቲቪ ያለው ቤቱ በርግጥ አሁን ቲቪ ያን ያክል ሰው ያይም ብቻ ብዙ ሰዎች ጋር ሊገኝ የሚችልና ብዙ ሰው ጥያቄ የሆነ ነገር የምትመልሱ ከሆነ በቪዲዮአችሁ ኮንተንታችሁ በደንብ ቫይራል ይወጣልና በደንብ ይታያላችኋል ስለዚህ ቲክቶክ ላይ በዋነኝነት ሁካችሁና አይዲያችሁ ነው በቃ መጀመሪያ አቴንሽኑ መሳብ አለባችሁ ምክንያቱም ቲክቶክ የሚጠቀም ሰው ኢቨን ትራንስፖርት ላይ እንኳን ብትመለከት ብዙ ሰው ቲክቶክ ይከፍታል አዎ የመጀመሪያው 3 2 ሰከንድ ነው መያዝ አለበት ለመዝናናት ስለሆነ የሚገባው ስክሮል ነው የሚያደርገው ያ ለመዝናናት ነው የሚገባው የሚያዝናናው ነገር ከሌለ ስክሮል ያደርገዋል ዩቲዩብ ላይ ደግሞ ስትመጡ ሞር ዩቲዩብ ላይ የሚገባው ሰው ሲሪየስ ነገር ፈልጎ ነው ወይስ ለአንድ ነገር ሰርች ማድረግ ፈልጎ ነው ወይ ብቻ የሆነ ነገር ማወቅ ፈልጎ ነው ስለዚህ ዩቲዩብ ላይ ሲሪየስ የሆኑ ኮንተንቶችን የምትሰሩ ከሆነ በጣም ጥሩ ነው የሚሆነው የብዙ ሰው ጥያቄ ግን ዩቲዩብ ላይ ትርኪ ምርኪ ነገር ሰራለው ካላችሁ ብዙ እይታ ይኖራችሁ ቲክቶክ ላይ ደግሞ ትርኪ ምርኪው ነው የሚያዝናናው ነገርም እንደዚህ እንደዚህ ልስራ ካላችሁ ደግሞ በደንብ እንትን ይሆኑላችኋል ስለዚህ ዋናው ኮንተንታችሁ ነው ኮንተንታችሁን ግን የትኛው ሚዲያ ላይ እንዴት አርጌ ላቅርበው የሚለውን ነገር ደግሞ በደንብ በተሳሱበት ላለው እሱ ስራ ይፈልጋል ያ ለከኑ አው ያው ስለ ቲክቶክ አውርተናል በሰፊ ከዚህ በፊትም ብዙ ጊዜ እንትን ብለናል እንዴት ነው ከዩቲዩብ ቆርጠህ ነው ቲክቶክ ላይ ስትሰራ የሚቀል ወይ ለቲክቶክ ብቻ ነው ስትሰራ እና ደግሞ ስትሰራው ኖርማል ስልክ ካሜራ ላይ ነው የምትቀርጸው ወይስ የቲክቶክ አፕሊኬሽን ላይ ነው የምትቀርጸው አብዛኛው ስልኬን ነው የምጠቀመው እኔ ቪዲዮ ኤዲት ለማድረግ Samsung S10 ኢን ለረጅም ጊዜ ተጠቅሜዋለሁ አሁን ላይ ደግሞ 23 አልትራ ምርጥ ካሜራ አለው እሱን ስልክ እጠቀማለሁ አንዳንድ ጊዜ ደግሞ አልፎ አልፎ Canon M50 እጠቀማለሁ ካሜራ እነሱ አሪፍ ናቸው ግን በዋነኝነት ጥራት ባለው ካሜራ ከተቀረስክ ኦዲዮ አሪፍ ከሆነ ኢቭን የቪዲዮ ኳሊቲ ዝም ብሎ ሆኖ ኦዲዮ አሪፍ ከሆነ ሰው ያየዋልና ሞር እነሱ ነገሮች እንትን ለውጥ በኤዲቲንግ ስታይላችሁ መለወጥ ለምሳሌ ተመሳሳይ ነገር ማየት አይፈልግም ብሰው እናንተ የተለየ ነገር ማየት ይፈልጋል አሁን የኔ ቪዲዮ የሚስባችሁ ምኑ ነው የተለየ ኤዲቲንግ ስታይል ኖሮት ነው አቀራረቤ ነው እነዚህ ነው ትንሽ ነገር ብቻ ለየት ማድረግ አለባችሁ ኢቭን ወይ ሳውንድ ዲዛይናችሁ ላይ ማስተካከል ያለባችሁ ነገር ካለ እነዚህ ሳውንድ ኢፌክቶችን መጠቀም እነሱ ይሄ ዎሽ ምናምን የሚባሉት አይነት ትራንዚሽኖች ላይ ግሊች ማስገባት ምናምን ትንሽ ከሰው ስታንድ አውት ለማድረግ ከፈለጋችሁ እነዚህ ስትጠቀሙ ከሰው ትንሽ ለየት ስለምትሉ ሞር የመታየት እድላችሁን ኮንተንታችሁ አሪፍ ከሆነ ያንን ይጨምራል ማለት ነው ያ በተጀማሪም ያንተን ቲክቶክ ፔጅ ላይ ገብተው ቢያዩ ቪዲዮዎችን እነሱ በዛ አይነት መልኩ ኤዲት እያደረጉ መሄድ ይችላሉ እንደ መማሪያ ማንዳለ ይንሳልካለናል አይዲያ ያ ኤዲቲንግ ስታይል ያ አንድ ነገር መናገር እንፈልገው ኮንተንት ከስክራች ልስራ ካላችሁ በተለይ ጀማሪ ከሆናችሁ በጣም በቃ ጊዜ ነው የምታባክኑት ውጪ ላይ ተሰሩ ቪዲዮዎችን ተመልከቱ ቀጥታ ወደ አማርኛ ማምጣት ይችላልላችሁ ለሱ ወደ አማርኛ አስተማመጡት እኛ ሀገር ላይ እንዴት አድርገን ነው የሚሰራው የሚለውን ነገር አብዛኞቹ ኮንተንቶች እኔ እንደዛ ናቸውና በርግጥ ሙሉን ኮፒ ፔስት አድርጉት ማለት ሳይሆን ወደ ኢትዮጵያ ሲመጣ እንዴት ነው ሰው ጋር ሊቀርብ የሚችለው ቋንቋውን መለወጥ አለ አንድ አቀራረባችሁ መለወጥ አለ የኛ ሀገር ሰው የሚገባው ነገር እንደዚህ ሲሆን ነው እንደዚህ አይነት መሳሪያ በጠቀም እነዚህ የሚሉት ነገሮች በደንብ እንትን ማለት ይኖርባችኋልና ሞር የኔ ኤዲቲንግ ስታይሌ ለቲክቶክ ለብቻው ነው ለዩቲዩብ ለብቻው ነው መሰራው እና አንዳንድ ጊዜ ደግሞ ኢንስታግራም እና ቲክቶክ ላይ ምለቃቸው የተወሰነ ትንሽ ዲፈረንስ አላቸውና ያ ደግሞ የሚሆነው ምንድነው የቲክቶክ ወተርማርክ ያለውን ቪዲዮአችሁን ኢንስታግራም ላይ ፖስት አታደርጉ ኢንስታግራም ወተርማርክ ያለውን ቪዲዮአችሁን ቲክቶክ ላይ ፖስት አታደርጉ ስለዚህ ለየብቻ ቀረጹ ማለት ሲሆን አንድ ቪዲዮ ከቀረጻችሁ በኋላ ያለ ወተርማርክ ሁለቱም ላይ ፖስት አድርጉ ግን ፖስት ስታደርጉ ቲክቶክ እንደዚህ ኢንስታግራም ላይ ሄዳችሁ ቲክቶክ የቲክቶክ እንትኖችን ባታነሱ ይመከራል እርስ በርስ ተፎካካሪ ሆኑ ድርጅቶች ስለሆኑ አይዋደዱም እና ቪዲዮአችሁ ሞር እንትን የማድረግ እንትን ይቀንሳል ግን አንዳንዴም ቫይራል ይወጣል እንደነዚህ አይነት ቪዲዮዎች ሆነው ወደ ቲክቶክ ስትመጡ ደግሞ ኢንስታግራም ሪል ዩቲዩብ ሾርት ብላችሁ እንትን አትበሉ ስለዚህ ለየሁሉም ለየብቻዎቹ ስሩ ሳይሆን አንድ ቪዲዮ ከሰራችሁ በኋላ በሆነ መንገድ
መለያየት እንደሱ ለምሳሌ ፎሎ በተኑን የቲክቶክ ላይ የቲክቶክ አረጋችሁት እቺ አኒሜሽኗን ኢንስታግራም ላይ ስትመጡ ደግሞ ኢንስታግራም አኒሜሽን ብትጠቀሙ ዩቲዩብ ላይ ሲመጡ ሰብስክራይብ የሚለውን አኒሜሽን ብትጠቀሙ ሞር የተሻለ ያደርጋል ቪዲዮአችሁ ማለት ነው። በጣም አሪፍ ብዙ ሐሳቦችን አንስተናል። ሜቢ ደግሞ ሌሎችን ጥያቄዎች ካላችሁ ከግራፊክስ ቪዲዮ ኤዲቲንግ አሁን ካወራናቸው ጋር በተያያዘ ኮሜንት ላይ ማስቀመጥ መጠየቅ ትችላላችሁ። እንዲሁም ደግሞ እሱ ቻናል ላይ ስለ እኔና እሱ የሰራነው ቪዲዮ አለ ስለ ኦንላይን ስራ ምናምን እና የዩቲዩብ ቻናሉን ዲስክሪፕሽን ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ ስለ ድሮፕ ሺፒንግ አንስተናል፣ ስለ ፎሬክስ፣ ስለ ክሪፕቶ፣ ስለ ባይናንስ ለይት ነው የሚሰራው የሚለውን እና ከዛም ውጪ ደግሞ አሁን ፎሬክስ ትሬድ ለማድረግ የምታስቡ ሰዎች መጀመሪያ ፓሲቭ ሌላ ኢንካም ቢኖራችሁ ብለን ሌሎች የምንሰራቸው ቀላል በዜሮ ገንዘብ ምንም ብር ሳያስፈልጋችሁ የምትጀምሯቸው መስራት የምትችሏቸው ጥሩ ገንዘብ ማግኘት የምትችሉባቸው ስራዎች አሉ። እነሱን ተወያይተናል የማታን ያስፈራል ላይ። ስለዚህ እዛ ላይ ገብታችሁ እዩለት ማየት ትችላላችሁ። የዛሬው ፕሮግራማችን ይህንን ይመስላል። አስተያየት ጥያቄ ካላችሁ ኮመንት ሴክሽን ላይ አስቀምጡልን። በመጨረሻ ማለት የምትፈልገው ነገር ካለ? ማለት የምፈልገው ነገር ቢኖር ስፔሻሊ ወጣት ከሆናችሁ ስኪሎችን ተማሩ። ሌላ ምንም ነገር አላችሁ ህይወታችሁን መቀየር የምትፈልጉና ጥሩ የሆነ ገንዘብ ማግኘት የምትፈልጉ ከሆነ ስኪል በቃ ተማሩ። አሁን ላይ በጣም ጥሩ የሆነ ያለው ነገር እሱ ነው። በትምህርት ተምሬ እንደዚህ 5 አመት ገብቼ አትማሩ ይያልኩ አይደለም፣ ተማሩ ይጠቅማቸዋል መማራችሁ። ግን በቃ ስኪሎችን ተማሩ። እነዚህ ስኪል ባይዘው በቃ የሆነ ሰው ከኛ ሊወስደው የሚችል ነገር አይደለም። ያ ማለት ለምሳሌ ብር ቢኖራችሁ ብር እንዴት ማግኘት እንዳለባችሁ አይነት ስኪል ካሌላችሁ ብሩ ለሳ ሲጠፋ ብቻችሁ ነው። ግን ስኪል ካላችሁ ገንዘብ እንዴት ማግኘት እንደምትችሉ የተለያዩ ነገሮችን ሌሎችም ስራዎች ስኪል ካላችሁ እነዚህ የሚጨበጡ የሚያዙ ነገሮች ቢጠፉ እንኳን እውቀታችሁን ከእናንተ ሌላ ሰው ሊሰርቀው አይችልም። ትሸጡታላችሁ፣ ሰርቪስ ብዙ ነገር አለው እና ልክ ነው እንዳለው ይሄን ነገር በደንብ ፎከስ አድርጉበት። በዚህ ነገር ብትሄዱ እኔም ሪከመንድ አደርጋለሁ። የዛሬ ቪዲዮችን ይህንን ይመስል ነበረ። አስተያየት ጥያቄ ካላችሁ ኮመንት ሴክሽን ላይ አስቀምጡልን። በሌላ ቪዲዮ ደግሞ የምትፈልጉትም ነገር ካለ ሌላ እንድናቀርብላችሁ ኮመንት ላይ መጠየቅ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።